ተመልካቾቻችን እንደተባለው አንድ እንግዳ አለን እዚህ ቴኳ ቴኳ ኮንደና መጣ ማስተራው ቁጭ በል ተመልካቾቻችን እንግዲህ እዚህ አጠገቤ የሚገኘው ማስተር አብዲ ከድር ነው በጣም በበርካታ በተለይ የቴኳንዶ ኢንተርናሽናል ቴኳንዶ ቤተሰብ በደንብ ይታወቃል ከአብዲ ጋር በዚህ አሜሪካን ሀገር በመጣበት ወቅት አግኝቼዋለሁ አንዳንድ ሽልማቶች ጋር ነው አሁን ያገኘሁት በእነሱ ዙሪያ አንዳንድ ነገሮችን እናነሳለን እንደ ወደዛ ከመግባቴ በፊት አሁን ያለህን በዚህ በቴኳንዶ ውስጥ ያለህን ከኢትዮ ዩናይትድ እንዲሁም ከአፍሪካ ጋር ያለውንም እስከዚህ እስከ ሽልማቱ ያለውን ሐላፊነት ቦታህን እስኪ ንገረኝ ማስተር አብዲ ከድር ባላለው የኢትዮ ዩናይትድ ቴኳንዶ አሶሲሽን መስራችና ፕሬዝዳንት ነኝ የአፍሪካ ኢንተርናሽናል ቴኳንዶ ፕሬዝዳንት ነኝ በዚህ በቴኳንዶ ዙሪያ ላይ ብዙ ስራዎች እየሰራን ያለ ነው በተለይ ኢትዮጵያ ውስጥ ይሄንን ኢንተርናሽናል ቴኳንዶ ለማስፋፋት በሰፊው እየሰራን ነው መንግስትም እገዛ ያደረገልን አሶሲሽኑ በፊት ከመሰራው አሁን የበለጠ ትልቅ ስራ እየሰራ ነው ያለውና በአፍሪካም ትልቅ አላፊነትና ትልቅ ድርሻ ሰላለኝ ይሄን ለመስራት እየተራራጥ እንገኛለን እንግዲህ እዚህ ነው ያገኘው እንደው ምን እንግርጣለ አሜሪካ አሜሪካን ወደዚህ ለመጣ የቻልኩት ከዛ በፊት ሶፊያ ቡልጋሪያ ላይ የኢንተርናሽናል ፌዴሬሽኑ ትልቅ ዝግጅት አዘጋጅቶ ነበር በዛ ዝግጅት ላይ የ60ኛው አመት ሲከበር ኢትዮጵያ አፍሪካዊ ጎልድ አዋርድ ተሸላሚ ሆኜ ነው የመጣሁት ያንን አዋርድ ምክንያት በማድረግ ሶፊያ ቡልጋሪያ ላይ እንደተቀበልኩ ወደ አሜሪካን ደግሞ ኒውዮርክ ላይ እነሱ ይሄን ምክንያት በማድረግ የውስጥ ውድድር ነበራቸው የራሳቸው በዛ ውድድር ላይ እንድጋበዝ አድርገውኝ እዚህም አንዳንድ ሽልማቶችን ለመውሰድ ስመጣ ነው ያገኘ መልካም ማስተር አብዲ እንግዲህ አንዳንድ ነገሮችን እኔ እዚህ ይዣለሁ ስለነሱም ልጠይቅ እንደው ከዚህ ልጀምር እስኪ ስለዚህ ዋንጫ ንገረኝ የት ነው የተሸለምከው የሚገርም ነው ይሄ ዋንጫ አሁን እዚህ እንደመጣሁኝ ኒውዮርክ ትልቅ ዝግጅት ነበር በዛ ዝግጅት ላይ ትልቅ ውድድር ነው ውድድሩ የናሽናል ውድድር ነው የኒውዮርክ ውስጥ ያሉት ክለባትና አሜሪካን ውስጥ ያሉት ትልልቅ የቴኳንዶ ክለባት ውድድር ላይ ነው እዛ ላይ ውድድሩን እንደ አዋርዱን ምክንያት በማድረግ እንድጋበዝ የቡልጋሪያውን ምክንያት በማድረግ ጋብዘናል ብለው ነው የጠሩኝ በዚህ ውድድር ላይ ስደርስ በጣም የሚገርም ነው እኔ አልጠበቅኩም ለካ በየሄድክበት ቦታ ጥሩ ነገር ስትሰራ ብዙ ውጤቶች ብዙ ስራዎች እንደሚጠብቁ ስለማቅ እና በጣም የተደሰትኩት ምንድነው እኔ እንደዚህ ዋንጫ ሸለማለሁ ማለልኩም ዋንጫና ትንሽ ብሮች ተሸልሚያለሁ ያ ምንድነው ማስተሩ በጣም ተደስቷል ቡልጋሪያ ላይ ያየውን ነገር ስለያየ ቡልጋሪያውን የአዋርዱን ጎልድ አዋርዱን ኢትዮጵያ አፍሪካ ተብሎ ሲሸለም ጓደኛዬ ነውና ስሜቱ በጣም የተለየ ስለሆነ ኢሚዲየትሊ ወደ እሱም ደግሞ እኔ አሜሪካን ጋብዛለሁ እኛ ውድድር ላይ እንድትገኛለህ የክብር እንግዳ ሆኜ ነው የተገኘሁት በዛ በክብር እንግዳ ላይ ሆኜ ስገኝ ይሄን ዋንጫ ሸለመውን በጣም ኒውዮርክ ማለት ኒውዮርክ ሌላም እንግዲህ አለ እዚህ ጋር ሌላ ሜዳ ላይ ታይኛል ምናልባት ለተመልካቾቻችን ለማሳየት ያክል ፍሎሪዳ ቴኳንዶ ዶ ቻምፒዮንስ ቻምፒዮንሺፕ 2015 ነው የሚለው 2015 እና ይሄኛው ሳብሮ የተሰጠ ነው ወይስ ሚገርም ነው ይሄን ውድድር ሊሳተፍ የመጣ የፍሎሪዳ ፕሬዝዳንት ነው የቴኳንዶ ፕሬዝዳንት ነው እኛም በዚህ ምክንያት በማድረግ አዋርዱን ምክንያት በማድረግ እኛን ጋብዛለን እኛ ጋር መጣ ኮርስ እንድትሰጠንና ውድድሩን እንድታያለን ብለው እነሱም ቅድሚያ ይሄን ሜዳሊያ የጥሪ እንትን ነው ሜዳሊያ ሰጥቶኛል ከአንድ ወር ከ20 ቀን በኋላ ወደ ፍሮሊታ እንደገና ተመልሰት መጣለ ሽልማትም አለ እንደገና ውድድሩም የማየት እድሉ አጋጥሞኛል ዋው የሚገርም ነው እንደው አሁን እንግዲህ ይሄ ሪኮግናይዝ የመደረግ በውጭ ዓለም በዚህ መልኩ ተቀባይነት የማግኘቱ ነገር መልካም የሚባል ነው ግን ይሄንን ወደ ኢትዮጵያ የመውሰድ እድሎችን የመዘርጋት እንደዚህ አይነት ነገሮች ይኖራሉ አለ በጣም አለ በጣም ደስ የሚለው ሁልጊዜ አንድ ሽልማት ስታገኝ አንድ ጥሪ ስታገኝ ለራስህ ብቻ አይደለም ለሀገርህ ላይ ለማድረግ የበለጠ እንድትሰራ ነው የሚያደርገህና የሚያበረታታ ነው ይሄንን በቅርብ ቀን ደግሞ እኛም እንደዚህ ሌሎችን እየጋበዝን ኢትዮጵያ ውስጥ ቴኳንዶ ምን ይመስላል ቴኳንዶ ደግሞ አንድ ነገር ሽልማት ባገኘህ ቁጥር መልካም ሰው እንድትሆንና ፍቅር ሰጥተህ ያለህን ውቀት ለ
عند عبدي على الله ما أصير شيء عبدي منور على الله بتشونا النزيل لما درج متدرجات شونا قرت لك إنك سكاسي مسرات أسفل لقى لازم إنه هي عدرا عدرا ستوتانا مبالونا نعم مبلتنا نارا قالن بينا متبقى قديش ليلام نزيو عند ميدالي اللي هي نعم كان ليت تلال كجرباو ITF order የሚለው የ60ኛ ዓመት በዓል ሲከበር ይመስለኛል ምናልባት ባልሳሳት እስኪ ስለዚህ ሜዳሊያ ንገረኝ ይሄ የቡልጋሪያው ሽልማት ነው የዓለም አቀፉ ኢንተርናሽናል ቴኳንዶ ፌዴሬሽን 60ኛ ዓመት ምስረታ ላይ ይመስለኛል አይደል አዎ በትክክል ነው ይሄንን አዋርድ ሲወሰድ بعلم لاي من سرّه بعجر لاي من سرّه بتيكواندو من هالعمة سرّه يتيكواندو نكسكاسي كلجنة جمرة ويمدمو إنترناشنال تيكواندو فيدريشن سكوك أدرس من هالعمة سرّتهال من بجونا جر سرّتهال من بتيكواندو من هالسويتشن أفرتهال سلسلام من زمرهال لفكر من أدرجال يميلنا نايه أورد جولد أورد سشلم بقناه تلك ملكتي على هنا يا إنترناشنال تيكواندو ملكة بانش ملكة على بطنه يا إنترناشنال تيكواندو نجوا أرما يا سلام يا سلام يا فكر أرمانهم تيكواندو مالت سلام فكر عند النتنا هاي مانوت هلون مايليهم هلون سو إندي سراونا هلون سو إن سشلم من هال دسن دالين إني ما قلمن አልጠበቅኩ ተነገርነው ሁለተኛ ደግሞ ይሄን አዋርድ ዚ ላይ የሚደረግ ነው ያን ከትልቁ አዋርድ ከሚገልጸው አዋርድ ጋር ምት የተሸለመኩት እንት ነው አው ምስሉን ያየው ነበር እዚህ ጋር እንደምናየው በተለይ እዚህ ውስጥ እንግዲህ መሃል ላይ ተታየኛል በጣም በርካታ መላው ዓለም ላይ የሚገኙ ምን ያህል ነበሩ የነበረው ስሜት ምን ይመስላል ምክንያቱም እንትኑን ስላየሁት ነው አዎ ነው እንግዲህ አዎ መታየው በጣም የሚገርም ነው እዚህ ቦታ ላይ ስምህ ሲጠራ በኢትዮጵያነትህና እኛ ሁሉ ጊዜ ነጮች እኛ ብዙ ምን ሄድ ብዙ ምን ሰራ አይመስላቸውም በተለይ በቴኳንዶ የእድሜም ጉዳይ ሲነሳ በቴኳንዶ ውስጥ በቃ አፍሪካ ገናናት ነው የሚሉትና በዚህ ሁሉ ህዝብ ማስተር አብዲ ኢትዮጵያ አፍሪካ የጎልድ አዋርድ ተሸላሚ ሲባል ሚነካ ስሜት አለና በተለይ ልክ አዋርዱ ስሜ ተጠርቶ አዋርዱን ሲቀበል የኢትዮጵያን ባንዲራ ለብሼ ስወጣ ምን ያህል እንደወረረኝ ኢትዮጵያነትህ ምን ያህል እንደሚያኮራ ኢትዮጵያነትህ ምን ያህል እንደሚያስደስትህ በአለም ደረጃ ላይ ኢትዮጵያዊ አፍሪካዊ ሆነ ወክለ ያንን አዋርድ መውሰድ ለኔ እንደገና እንደገና የተወለድኩ ነው መሰለኝና እጅግ በጣም ነው የኮራው ተጠብቀው ነበር ግን እዛ እንትኑ ላይ ከተገኘ በኋላ ስብሰባው ላይ አልጠበቅኩትም ያልጠበቅኩት ስሜ ምናልባት አውስታንዲንግ ሰርቲፊኬት ነው አገኛለሁ ብዬ ተጠበቅኩት እንጂ አዋርድና ይሄንን ትልቅ ሽልማት አገኛለሁ አላልኩም ግን ሰርቲፊኬት በተሳትፎ ሰርቲፊኬት አገኛለሁ ብዬ ያው ስሜ ተለጥፎ ስለነበረ ያንን ነው የተጠበቅኩት ግን እነሱ በሚስጥር ይዘውት በተለይ ለዘጠኝ ሰዎች በአለም ላይ ካሉ ዘጠኝ ሰዎች 60 ሰዎች ነው የተመረጥነው 60ኛውን አመት ስላከበረ ከዛ ውስጥ በተለይ ዘጠኝ ሰዎች የእንግሊዙ ፕሬዝዳንት የህንዱ ወደ ተወሰኑ የጀርመኑ ሲውዲኑ እነዛ ፌዴሬሽን ፕሬዝዳንት ፌዴሬሽን የቴኳንዶ ፌዴሬሽን ፕሬዝዳንቶችን በሙሉ በሚስጥር በቃ ሰርቲፊኬት እናገኛለን እንጂ ያለው እንደዚህ አይነት ነገር ትልቅ ነገር እናገኛለን አላልንም ልክ ብቻ ያንን ሲሉ ነው እንባየውሉ ነው እንትን ያለው አዎ ስሜት የሚነካ ነው ሌላ ሰርቲፊኬትም ይሄ መሃል ላይ የአሜሪካን እንትን ያለበት ነው የሚታየኝ ይሄስ የትኛው ነው የ ኒውዮርክ ነው ይሄ የኒውዮርክ ነው የኒውዮርክ ሰርቲፊኬት ምንድነው ከሽልማቱ ውጭ ለኒውዮርክ ውድድር ነፃ አገልግሎት በፍላጎት የኢንተርናሽናል ቴኳንዶ በዳኝነት በአንዳንድ በኮርስ በመስጠት ያንን ስላሰጠን እውቅና ነው የፌዴሬሽኑ እውቅና ነው ሰርቲፊኬቱ የሰጠን ኮርስ ሰጣል ማለት ነው ኮርስ የማስተማር ኮርስ የአንድ ሰዓት ተኩል ኮርስ ሰጣለ የሚመጡት ሀገሮች በሙሉ አርቱን ለመካፈል ሲመጡ ኢንተርናሽናል ኮርስ ይሰጣልና ያን ኢንተርናሽናል ኮርስ ለዚህም ነው ተጋብዤ ይሄን ዋንጫ ሊሰጠኝ ይቻለው አዎ ምስጋናም ጭምር ነው ኦኬ ሌላው እንግዲህ ይሄኛው በሁለት እጅ ካልሆነ እንደሰማሰው እንግዲህ ይሄ ያለም አቀፉ ይመስለኛል ይሄ የቡልጋሪያው ነው ልበል አዎ ቡልጋሪያው ዓለም አቀፉ ያዘጋጀው ያለም አቀፍ ፌዴሬሽን ነው ያዘጋጀው የቡልጋሪያ አዋርድ ነው አንናው ነው ኦኬ አው ሪኮግኒሽን ኦፍ አውትስታንዲንግ ኮንትሪቢዩሽንስ ላይ የሚለው እዚህ ጋር እናርገው አው ለስቲለኛል ኦኬ
እንግዲህ መቼም በጣም በትንሹ ለበርካታ ስፖርት ቤተሰብ ፋሚሊያር ነው ወይም አንተ እንደ አዲስ ማስተዋወቂያ የሚጠበቅ አይደለም ግን አሁን ከዚህ ቀደም እንዳነሳው ለውጤት ጀርባ ይሄንን ነገር ያደገ ያለበትን በነገራችን ላይ ኦሎምፒክ ስለመሳተፉ አንዳንድ ነገሮችን ሰምቻለሁ እስኪ በጣም ነው ማመሰግነው ይሄ በጣም ለሁላችንም ለኔም እና ለኢንተርናሽናል ቴኳንዶ አፍቃሪ ወይም ለኢንተርናሽናል ቴኳንዶ ተሳታፊዎች በሙሉ ሰርፕራይዝ ነው በጣም ደስ የሚል ነው በኢንተርናሽናል ደረጃ ውድድሮች እናረጋለን ግን በኦሎምፒክ አልታቀፍም ነበር አሁን ግን ደስ የሚለው ከወርልድ ቴኳንዶ ጋር አንድ ላይ በመጣመር ግን ያው የተለያየ የኛም አይቴፍ ለብቻ ነው የምንሰራው ወርልድ ቴኳንዶ ለብቻ ነው የምንሰራው ግን በኦሎምፒክ ላይ በ2016 በሚደረገው ኦሎምፒክ ላይ የመጀመሪያውን ዲሞንስትሬሽን እናረጋለን የሚቀጥለው ላይ ኦሎምፒክ ውድድር ደግሞ ራሳችን እንችለን የኦሎምፒክ ውድድር እናረጋለን ደስ የሚለው በዚህ አጋጣሚ የኢትዮጵያን ህዝብ የአፍሪካን የቴኳንዶ በተለይ እኛ ምን መራበት አካባቢ ያሉት የኛ ተመልካቾች ወይ ምን የኛ አፍቃሪዎች ሁሉ እንኳን ደስ አላችሁ ነው ማለት የኦሎምፒክ ስፖርት ሆኗል ቴኳንዶ ስለዚህ ከዚህ በኋላ በኦሎምፒክ እንግዲህ መድረክ ላይ እንተያያለን ማለት ነው ኦኬ በጣም በጣም ደስ የሚል ነው ሌላው ማነሳልህ እንግዲህ ከነዚህ ስኬቶች ጀርባ መቼም ራስህ የምትጠቅሳቸው ካንተ ውጤት ጋር ተያይዞም ይሄን ረጅም ጊዜ ተጉዘበታል እንደው ታንክ ዩ ማለት የምፈልገው ይኖራል አንደኛ እኔ በተለይ በዚህ ድሜ ወይም ደግሞ ከልጅነቴ ጀምሬ በዚህ ህይወት ትልቅ ደረጃ እንድደርስ ፈጣሪን አመሰግናለሁ አላህ ለኔ ብዙ ነገር አድርጓል ከዛ ቀጥሎ ደግሞ ለኔ እናቴ ሆነች አላህ ትልቅ ስጦታ የሰጠኝ ገኒ ባለቤቴ ለኔ እናቴ ሚስቴም ልጄም ሁሉ ነገሬ ናት እኔ ይሄ ሁሉ አሁን ይሄ እንደውም በቅርብ ያገኘሁት ነው ከዛ በፊት ወደ 5 ጊዜ አዋርዶች ወስጃለሁ ግን ጎልድ አዋርድ ሲሆን ይሄ የመጀመሪያው ነው እነዛን አዋርዶች በሙሉ ከዚህ የማገኛቸው መዳሊያ የማገኛቸውን ዋንጫዎች በሙሉ የኔ አይደለም የሷ ነው የሷ ስጦታ ነውና እሷን በተለይ በጣም ማመስገን ፈልጋለሁ ከዛ በተረፈ ደግሞ በተለይ ቴኳንዶን እንዳስፋፋ የኢትዮጵያ ህዝብ በሙሉ እኔ እንጃ አላህ ምን አይነት ፍቅር እንደሰጠኝ ያላቅም ሰው በጣም ይወደኛል የትም ቦታ ሄጄ ምንም ነገር ተከልክ ያላቅም ሁሉ ነገር ነው ሰው የሚያደርግልኝ ሰው ይወደኛል ወዳ አብዲ ማስተር አብዲ ማስተር አብዲ ነው የሚለውና እነዚህን ሰዎች ሁሉ በጣም ማመስገን ፈልጋለሁ ውድድሮቹን እስከዛሬ ጀምሮ አዛሬ ላለውበት ደረጃ ጀምሮ ትላንት ሲጀምሮ በአለም ላይ ብዙ ውድድሮች ይቻለው ብዙ ኮርሶች ይቻለው ኮርስም ወስዳለው ኮርስም ሰጣለው ለዛ ሁሉ ውጤት የኢትዮጵያ ህዝብና በተለይ አንዳንድ ትልልቅ ድርጅቶች ስፖንሰር ይሆኑኝ እንትላሉ እነዛን ሰዎች በጣም ነው ማመሰግነው አዶት ለምሳሌ እንደገና ደግሞ ቢጂአይ የተለያዩ እንትኖች ለኔ ትልቅ በተለይ ጓደኞች ሆኑ ወንድሞች አሉኝ እያንዳንዱ ለኔ ህይወት ስኬታማ የሆኑ በሙሉ የኢትዮጵያን የስፖርት ፌዴሬሽኖች ሁለተኛ ደግሞ በደርግ ጊዜ ብዙ አሳልፈናል እና ውድድር ስፖርት ሆኖ እንዲቀጥል ያደረገልንን መንግስት ስፖርቱን በስፖርትነቱ አምኖ ህግና ደንብ አውጥቶ እንድንሰራ ላደረገ ለኢትዮጵያ መንግስት በጣም አመሰግናለሁ ለምን መልካም ሆኖ ፌዴሬሽኑ ተቋቁሞ ስለሰራን ነው ውጤታማ በአለም ደረጃም እየዞርኩ ያለሁት በፊት ግን አንድ ሀገር ለመሄድ ብዙ ነገር ይፈለግ ነበር ዛሬ ግን በፌዴሬሽን በትንሽ ደብዳቤ ተጽፎ ነው አለምን እየዞርን ያለ ነውና ፌዴሬሽናችንን የኢትዮጵያን ፌዴሬሽን ከዛ ደግሞ የኢትዮ ዩናይትድ ቴኳንዶ አሶሲሽን አባላትን በሙሉ በጣም አመሰግናለሁ የነሱ ውጤት ነው ልክ ነው አሁን እንግዲህ አንተ እንዳነሳኸው ኢትዮጵያ ውስጥ ያሉ ድርጅቶች በተለያየ መልኩ የተለያዩ የስፖርት ዘርፎችን መደገፍ ያው ኃላፊነትም ጭምር ነው እንዲህ ሞልቶ ተርፎ የምታደርገው ብቻ ሳይሆን በዛ መልኩ በርካቶች የተለያየ ድጋፎችን እያደረጉ ነው አሁን አንተ እንዳልከው እንደገለጽከው ይሄ የሚበረታታ ነው እኛም የምናበረታታው ነው በቴኳንዶ በሌሎች የስፖርት ዘርፎችም ስፖርቱ ላይ በሚደረጉ ማንኛውም አይነት እንቅስቃሴዎች ላይ የነሱ አስተዋጽኦ ከፍተኛ እንደሆነ እናምናለን እንግዲህ እዚህ ስቱዲዮ ድረስ ተገኝተህ ለይህንን ልምድ ስላካፈልከን በስፖርት አሜሪካ እና በተመልካቾቻችን ስም ምስጋና የላቀ ነው ማስተር አብዲ ቴኳ